እንደሰነበታችሁ የመፍትሄ ፕሮግራም ተከታታዮቻችን ይህ ሀገሬ ቲቪ ነው ባለፈው ሳምንት መታሰቢያ ሀይሉና እኔ ቢኒያ ማህመድ መመሪያን የሚመለከት ፕሮግራም ላቸው ወደ እናንተ ቀርበን ነበር የተሰነባበት ነው በቀጠሮ ነበር በቀጠሮችን መሰረት ተመልሰን መተናል መታሰቢያ እንዲነ እግዚአብሔር ይመስገን ባለፈው ከመመሪያ ጋር በተገናኘ ትንሽ መግቢያውን ለማየት ሞክረናል በተለይ ደግሞ ትርጓሚውን ለማየት ሞክረናል እንግዲህ መመሪያ ባይኖርስ አንድ ተቋም ለመገልገል ሄድን አይ መመሪያ የለኝም በቃ ላስተናግድ አልችልም በምን መመሪያ ላስተናግድ አንዱ ጥያቄ ይሄ ነው እንግዲህ የቀረበልን ጥያቄና ምንድን ነው ምላሻችን የሚሆነው የሚለውን እና ዝርዝር ተያያዥ ጉዳዮችን ብንነጋግር ጥሩ ይመስለኛል እንግዲህ ዛሬ በእነዚህና ተያዥ ጉዳዮች ላይ ነው የምንወያየው ማለት ነው አብራችሁን እንደምትቆዩ ተስፋ እናደርጋለን ብዙ ነጥቦች እናነሳለን ተመልሰን እንመጣለን ተመልሰን መተናል መመሪያ ባይኖርስ ምንድን ነው የሚሆነው አገልግሎት ለማግኘት ወደ አንድ የመንግስት ተቋም ሄደው ሰው መብቱን ፋይሉን አሰንዶ አደራጅቶ ክላሰሩን ይዞ በኤፎር ወረቀት ይዞ ጉዳይ ዛሬ ይፈጸምልኛል ብሎ በተሰለፈበት መመሪያ የለንም ተብሎ የሚመለስ ወይም እናንተ ልናስተናግድ የምንችልበት እናንተ ልናገለግል የምንችልበት ሁኔታ የለም ተብሎ የሚመለሱበት ሁኔታ አለ አንድ የደረሰን አስተያየት እንደው ፈገግታ ጫር የሚያደረግም ነበር ልዩ ለትምህርት የውጭ ሀገር እድል ይደርሰዋል የውጭ ሀገር እድል ስለደረሰው ለሚል ሲዘጋጅ ለረጅም ጊዜ በእጮኝነት የቆየችው አብረው አደጓደኛው ጓደኛው ትምህርቱ የሚፈጀው ረጅም ጊዜ ነው አንተ ውጭ ልትቆይ ነው ስለዚህ እንደው ዝም ብለ ማትሄድም ቀለበቱ ንሰር እንጂ እና ጋብቻ ፈጽመን እንሂድ ቢያንስ እሱ ዛሄዶውን ፕሮሰሱን ለመጀመር ጊዜ ሊፈጅም ስለሚችል የትምህርት እድልም ስለሆነ ብለው ወስነው ፕላን ያረጋሉ ጊዜው በጣም በሚገርም ሁኔታ በቃ ነገ ልበር ዛሬ እንፈጽማለን እኔ ወረዳ ሄደን የምናረገው ነው ብለው በጣም በሚያሳዝን ሁኔታ በዛ ቀን ወደ ወረዳው ሲሄዱ ሚዜዎቻቸውን ጠርተው ምስክሮቻቸውን ይዘው ወረዳው አንድ አጭር መልእክት ግድግዳው ላይ ለጥፏል ሆነ የለውጥ ስራ ላይ ይሁን የምን ስራ ላይ ይሁን ለጊዜው የጋብቻ አገልግሎት አንሰጥም የሚል ቆሟል ለተወሰነ ጊዜ በሚቀጥለው ጊዜ ኑ እና በጣም ይደናገጣሉ አንድ ቀን ያለው ለፍላይቱ ስለዚህ የነበረው አማራጭ እስቲ ደግሞ ወደ አንቺ ወረዳ እኒድና የተለየ ነገር ካለ ለካ በከተማው በሙሉ የተሰጠ ነገር ነበር በጣም በተደጋጋሚ እንደዚህ አይነት ነገሮች ና ያለ መታሰቢያ መታወቂያ ፈልጋለሁ ያለ መታወቂያ መንቀሳቀስ አልችልም ከቦታ ቦታ መታወቂያን የሚጠይቀኝ የመንግስት አካል አለ ስለዚህ ማንነቴን የሚገልጽ የየት አካባቢ ነዋሪ እንደሆንኩ የሚገልጽ መታወቂያ ላውጣ ብሎ የቀበሌ አስተዳደር ወይም ወረድ አስተዳደር ጋር ሲሄድ መታወቂያ መስጠት ትተናለው አቁመናለሁ ለጊዜ ወይም አግደናል ታግዷል በዚህ ምክንያት ተብሎ አገልግሎት አዲስ የመታወቂያ ሰጣት ስርዓታችን በአዲስ መልኩ እየተደራጀ ስለሆነ የሱን አዲሱን ሲስተም እስኪመጣ ወይም ይህንን የሚገልጽ ደግሞ ማኗልም መመሪያም እስመጣ አቁመናል የሚሉ በጣም በተደጋጋሚ ህዝቡን ምርር የሚያረጉ በተለያዩ የመንግስት ተቋማት ውስጥ አገልግሎት የለም የሚያስብል ደረጃመስጠት አቆመናል የሚ በተደጋጋሚ ይቀርባል ለዚህ ደግሞ እንደ ምክንያት የሚነሳው ስለ አገልግሎት አሰጣጡ ዝርዝር መመሪያ የለንም የሚል ጉዳይ ነው ለመሆን ንድ የመንግስት ተቋም መመሪያ ስለሌለኝ አንተ የጠየቀውን ጥያቄ የማስተናግድበት እንደ መብት ያነሳውን ነገር ማስተናግድበት ዝርዝር አፈጻጸ መመሪያ ስለሌለኝ ይህን አገልግሎት አልሰጥም ወይም እስኪወጣ መመሪያው ቁጭ ለጠብቅ ጠብቅ ብሎ መጠየቅ የሚችልበትን አግባብ ነው ወይ ይሄ ህግ ያስቀመጠው እንዴት ነው የሚታየው ቅድም እንግዲህ ቅድም መግቢያችን ላይ እንዳልከውም ሌሎች ብዙ ጥያቄዎች መጥተዋል እንግዲህ እንደዚህ አይነት አገልግሎት የሚሰጠው የትኛው ተቋም ነው ወረዳ ነው ወይ ክፍለ ከተማ ነው ወይ ማን ነው የሚለው እሱ አይደለም ዋና ጉዳይ ዋና ጉዳይ እኛ ይህን ጉዳይ የዚህ ፕሮግራም ተከታታዮች የጠይቋቸውን ጥያቄዎች ሄደው እንዳልከው መመሪያ የለም ቢባል ምንድ ነው የሚሆነው የሚለውን በተለይ ከወጣው ህግ አንጻር ማየት ነው የሚያስፈልገው ማለት ነው እና እንግዲህ እነዚህ መልሶች መመሪያ የለም የሚለው በጣም ኮመን ይመስለኛል እኔም ገጥሞኛል አንድ ቦታ አይደለም ብዙ ቦታ እና እንደ መብትም እዚህ ላይ መብት ላይ መብት የተቀመጠው መመሪያ ማውጣት ነው የህግ የመንግስታዊ መስሪያ ቤት መመሪያ ማውጣት መብቱ ነው በተሰጠው ህግ ጥላ ስር ሆኖ ማለት ነው እና ያን መብቱን ግን ላይጠቀምበት ይችላል እሱ ያን መብቱን ባለመጠቀሙ የተነሳ ተገልጋዩ ስ መውደቅ የለበትም ነው የህጉ መንፈስ ስለዚህ አንድ መስሪያ ቤት መመሪያ ስለሌለው ብቻ አገልግሎት አልሰጥም ማለት አይችልም ብሎ በግልጽ ነው የሚናገረው እና ይህንን ማስረጽ ያስፈልጋል ማለት ነው ምክንያቱም መመሪያ የለኝም ስለዚህ አገልግሎት አልሰጥም ማለት ከተጠያቂነት አያድንም ማለት ነው አዋጁ ላይ እንግዲህ አዋጅ ነው በደንብ በግልጽ የተቀመጠ ነው እና ይህንን አንደኛው ነው ሁለተኛው ባይኖርስ ነው የእውነት ባይኖር ምንድን ነው መሆን ያለበት ነው እና የግድ መመሪያ የሚጠይቅ ጉዳይ ከሆነ ህጉ በጣም ጥሩ ነው ብዬ ከማስባቸው ነገሮች አንዱ ለተገልጋዩ መብት ይሰጠዋል ያንን የመንግስት መስሪያ ቤት መመሪያ እንዲያወጣ ማስገደድ እንዲችል ማለት ነው እና መጠየቅ ይችላል የለም ብሎ ጁን አጣጥፎ መቀመጥ አይደለም እንዲኖርም ህጉ በቃ ወደ ሰዎች ወደ ግለሰብ ሰዎች ወደ ተገልጋዮች የሚያስተላልፈውም ነገር አለ ነው በቃ እውነት ነው ኢምፓወር ያረጋል አዎ ኢምፓወር ያደርጋል እና ሰዎች እንዲያወጡ ጥያቄ ማቅረብ ይችላሉ በጽሁፍ እና ምናልባት በሁሉም ጉዳይ ላይ መመሪያ እንዲወጣ እንግዲህ እንደዚህ እኔ የመለከተኝ መመሪያው ወይም መመሪያ አልወጣልኝም ካለ ነው እንግዲህ ካለም አውጣ ነው ስለዚህ አውጣ እንጂ ወደ ቤት አደለም የምትመለሰው ማለት ነው እና እኛ የጠየቁንም ተከታታዮቻችን መመሪያ የለኝም ብሎ የመለሳቸው የመንግስት አካል ካለ ያን መመሪያ እንዲያወጣ በጽሁፍ መጠየቅ ይችላሉ መብታቸው ነው መጠየቅ ብቻ አደለም መመሪያው አውጣ ብለው በጠየቁ በሶስት ወር ውስጥ በእርግጥ እነሱ እንግዲያ መንግስታዊ መስሪያ ቤት የተቋቋመበት አዋጅ አንዳንድ አዋጆች መመሪያ ይወጣል ይላል ግን መመሪያ እኔ በጣም ማስታውሰው የሎው ፈርም ለማቋቋም የህግ ቢሮዎችን የህግ ቢሮዎች ተደራጅተው የዛሬ ሀያ ምናምን አመት ምናምን የወጣ አዋጅ ይፈቅዳል አዋጁ ግን ዝርዝሩ በመመሪያ ይወጣል ይላል አይ አልተፈቀደም እንዳትል ፈቅዷል አዋጁ ተፈቅዷል እንዳትል ዝርዝር የለውአተገባበሩ በጣም ብዙ ጠበቆች እየተመላለሱ ይጠይቁ ነበረ ማቋቋም እንፈልጋለን የህግ ድርጅት ህግ አገልግሎት የሚሰጥ ድርጅት ና አዋጁ ላይ አለ አይ በቃ መመሪያ ከሌል ለምን ማድረግ ይቻላል ነበረ መልሱ ይሄ ጥሩ ምሳሌ ይሆናል ብዬ ስለ ገመጥኩ ነው እንዲህ አይነት ነገሮች ካሉ ነው አሁን በእርግጥ በአዋጅ ሞጥቷል ጥብቅና ፈቃድ ማነው የህግ ለድርጅቶችም ፈቃድ እየተሰጣቸው አሁን ይሄ ችግር ችግር አይደለም አሁን ልክ እንደዚህ አይነት ግን ችግር ሆኖ የሚቆዩ በእናት አዋጆቹ ላይ በእናት ህጎቹ ላይ ወይም ደንቦች ላይ በዛ መልክ ተጽፈው መመሪያ ይወጣሉ ብለው ግን ዝርዝር መመሪያ ግን የሌላቸው ወይም የማያወጡ ሚኒስቴር መስሪያ ቤቶች መንግስታዊ ተቋማት ካሉ በሶስት ወር ውስጥ ማውጣት ግዴታቸው እንደሆነ ገደብ አስቀምጦላቸዋል ማለት ነው ይሄ ግዴታ ነው በቃ ይህን አለማድረግ በሊጋል ኦዲት ተደርገው ብል መሆን አለባቸው ማለት ነው ስለዚህ የህዝብ ተወካዮች ምክር ቤት አባላት የአስተዳደርና ና የህግ ቋሚ ኮሚቴዎች ይህን መከታተል አለባቸው ማለት ነው ሊጋል ኦዲቶቹ ላይ መመሪያ ያወጣሉ ተብሎ ተጽፈው ለይቶ ለቅሞ አውጥቶ ሌግል ኦዲት የሚባለው እንግዲህ ይሄ ነው ይህን ያህል ለምሳሌ በዚህ አዋጅ ላይ አስራ ሁለት የተለያዩ ቦታዎች ላይ በመመሪያ ይወሰናል በመመሪ ይወሰናል በመመሪ ወሰናል ተብሏል ከ የወጣው አራቱ ነው ስምንቱ የት አለ ብሎ ያንን በዛ አዋጅ ውስጥ ኃላፊነት ያለበትን የመንግስት መስሪያ ቤት የሚያስተዳደር አካል የመጠየቅ ስራ ሊፈጸም ይገባል ነው እዚህ ጉዳይ ላይ በሚሰሩ እውነት ነው አካላት አካላት መቻል አለበት እና አለበለዚያ ዝም ብሎ ክፍት ሆኖ ነው የሚቀረው ማለት ነው እና ግን በዛ ብቻ ነው ማንኛውም ዜጋ ሊገለገል ይሄዳ ዜጋ ካልወጣ እንዲወጣ ማስገደድ ይችላል እንደዛም እንኳን ባይል አገልግሎቱን አልሰጥም እያለ ያለው የመንግስት ተቋም መመሪያ ባለማውጣቱ ነው ስለሌለኝ ነው ካለ እሺ አውጣ ብሎ ጥያቄ ማቅረብ ይችላል ያ ግለሰብ አንድ ግለሰብ ማለት ነው ስለዚህ ወደ ቤት መመለስ አይደለም ያለብን ማለት ነው መመሪያ ያለወጣም ካለ ጥያቄ ጠይቀን መጋፈጥ ነው ያለብን ማለት ነው ይሄ በህግ ተቀመጠ መብት ነው ገና ሁለት አመት ራሱ የሆነ ህግ ነው እኛ ስለ ሰዎች ይህን በደንብ ላያቁ ስለሚችሉ ነው እንግዲህ የምናወረው ያለው ስለዚህ ማስገደድ ይችላል ያ የመንግስት ተቋም ደግሞ ዜጎች መመሪያ አውጣ ብለው ጥያቄ ሲያቀርቡለት ያንን በሰላሳ ቀን ውስጥ መመሪያውን የማውጣት ስነስርአቱ መጀመር አለበት ይላል ህጉ ወይም አይ መመሪያ አያስፈልግም ብሎ ካለ ደግሞ በጽሁፍ አሁንም አክብሮ ያንን ዜጋ አክብሮ በጽሁፍ መመሪያ እማላወጣው በዚህ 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 ምክንያት ነው ወይ በሌላ መመሪያ ስለተካተተ ነው ወይ ይሄ ኔ ስልጣን ስላልሆነ ነው ወዘተ የሚል ጀስቲፊኬሽን ምክንያት ዝርዝሮ በጽሁፍ መግለጽ እንዳለበት ለዛ ባለ ጉዳይ አስቀምጧል ማለት ነው ስለዚህ በቃ ሳይወድ በግድ ግለሰቡ የጠየቀውን በህግ አግባብ የቀረበ ጥያቄ እስከሆነ ድረስ የመፈጸም ኃላፊነት ይኖርበታል ማለት ነው መመሪያ ያስፈልግም እያለ ከሆነ ያለ መመሪያ ያንተን ጥያቄ ህገ የሆነ ጥያቄ እስከሆነ ድረስ መፈጸም ይችላለሁ ባለው የህግ ስትራክቸር ባለው የህግ ማዕቀፍ እያለው ነው ማለት ነው ስለዚህ መፍትሄ ነው ይም ነው ግለሰቡን ወደ መፍትሄ የሚመራው ነው ደግሞ ወደ መመሪያ ማውጣት ሂደቱ ከገባ በጠቀስከው ቀነገደብ ውስጥ ደግሞ እነዚያ የየራሳቸው ፕሮሰሶች ይኖራቸዋል ማለት ነው ቅድም ከሌጋል ኦዲት ጋር ያነሳው ነጥብ አንዳንድ ጊዜ በእናት እናት ህጎች እንግዲህ ያልከው ዋና ህግ እዛ ጉዳይ ላይ የወጣ ዋና ህግ ማለት ነው ለምሳሌ የማድን ስራ አዋጅ የሚባላል ኢትዮጵያ ውስጥ የማድን ስራ አዋጅ አዋጅ ቁጥር 6ሳባስምት ሁለት አስር ኢትዮጵያ ውስጥ በማድን ስራ ላይ ለተሰማሩ በባህላዊ ደረጃ ማድን ማምረት ስራ ከሚነሱ ግለሰቦች ጀምሮ እስከ ትላልቅ ግዙፍ ኩባንያዎች ከውጭ ሀገር መጥተው ማሽናቸውን ተክለው የሚሰሩ ላይ ተፈጻሚነት ያለው ነው የአዋጅ ይዘቱን ስናየው በዋነኝነት የማድን ስራ አዋጅ የሚኒስትር መስሪያ ቤቱ ወይም የማደ ሚኒስቴር መመሪያ ማውጣት ያለበት ጉዳዮችን መመሪያ ያወጣል ብለው በአስገዳጅ መልኩ የጠቀሳቸው ነገሮች አሉ አንዳንድ ጉዳዮችን ደግሞ ላላ አድርጎ ፈቃጅ በሚመስል መልኩ መመሪያ ያወጣ ይችላል ስለዚህ ጉዳይ ዝርዝር አፈጻጸም እንግዲህ ላላ አድርጎ ሲያቀርበው ባለው ግን መፈጸም ይቻላል ግን እንደው የበለጠ ለማብራራት ካስፈለገ ወደዚያ ይሄዳል ነው ሌሎቹ ሁኔታዎች ግን በአስገዳጅነት መመሪያ ማውጣት አለበት ተብሎ ለመሆኑ በኢትዮጵያ ያስተዳደር ጉስት ይሄንን የሚመለከት በአስገዳጅነት ደረጃ የተጻፉ ከሆኑ መመሪያዎቹ መውጣት ያለባቸው በእንደዚህ አይነት መልኩ ነው በእንደዚህ አይነት የጊዜ የታይም ፍሬምወርክ ነው በፈቃጅነት ከሆነ ደግሞ በእንደዚህ አይነት ፍሬምወርክ ነው ብሎ የሚተው ነገር አሁን ሌጋል ኦዲቱንም ስለሚያግዝልን ነው ተቋማቱንም አልሰራችሁም ብሎ ለመጠየቅ ህጉ እንዲላል በዚህን ያል ጊዜ ያወጡ ይላል አልወጣም ብሎ ሀላፊ ለማድረግም ግራውንድ ስለሚሆን ነው እንደዚህ አይነት የህግ ማዕቀፍ በአስተዳደር አዋጃችን ውስጥ ተካቷለሁ የሚለውንም በዛው ዳሰን ጎን ለጎን ስለ ሂደቶቹም የማውጣት ሂደቶቹም ቅድመ እነሱንም እየዳሰስ ክልል ምንመጣል እንዳልከው በሶስት ህጎች ውስጥ በዚህ መሰረት በአስገዳጅነት ተቀምጦ ከሆነ በሶስት ወር ውስጥ መመሪያውን ማውጣት ግዴታ ነው ማለት ነው እና ስለዚህ ሊጋል ኦዲቱ ሲሰራ ይህንን ለቅመው ማውጣት ያስፈልጋል ማለት ነው አዋጁ ላይ የተቀመጠውን እና በሶስት ወር ውስጥ ወጥተዋል አለውጣም የሚለውን ማየት ያስፈልጋል ማለት ነው መስሪያ ቤቶቹም እና ትጎቻቸው ሲወጡ እና መመሪያ ማውጣት አለበት ብሎ የሚወጡትን ለቅመው የመመሪያ ማውጣት ስርአቱ ራሱ ጊዜ ስለሚወስድ ቶሎ መጀመር ይጠበቅባቸዋል ማለት ነው ምክንያቱም አለበለዚያ ያው በህጉ መሰረት እየሄዱ ነው ማለት አይቻልም ማለት ነው ሌላው እንደዚህ አይነት ነገሮች መመሪያ ማውጣት አለበት የሚል ነገር ላይኖር ይችላል እናት ህጉ ላይ ግን ለመስራት ሊቸገር ይችላል ለምሳሌ ብዙዎቹ መመሪያ ላይ የክፍያ ጉዳይ አሁን አንዱ ነው አገልግሎቱ ሊሰጠ ፈቃደኛ ነው ግን ምን አይነት የአገልግሎት ክፍያ አስከፍሎ ያን አገልግሎት መስጠት እንዳለበት ግን የወጣለት ነገር ላይኖር ይችላል ይሄ ደግሞ እናት ህጉ ላይ በመመሪያ ይወጣል ተብሎ ላይገለጽ ይችል ይሆናል እንደዚህ አይነት ነገሮች መመሪያ ከማውጣት አያግደው ማለት ነው መብቱ ነው መመሪያ ማውጣት በዛ ስኮፕ ስር እስካለ ድረስ ማለት ነው እነዚህ ነገሮች ግን ካልወጡ አንድ አገልግሎት ሊያገኝ የሚሄድ ሰው መመሪያ አውጣ ብሎ ጥያቄውን ቅድም እንዳል ነው አቅርቦ በሰላሳ ቀን ውስጥ ያ ፕሮሰስ መጀመር አለበት የመመሪያ ማውጣት ፕሮሰስ ማለት ነው አይ መመሪያውን ማውጣት አያስፈልገኝም ካለ ደግሞ አገልግሎቱ መስጠት አለበት ግዴታ ነው ማለት ነው ስለዚህ በዚህ መልክ ህጎቹ ማየት እንችላለን ፈቃጅ በሚሆኑበት ጊዜ ደግሞ ህጉ በተገቢ ሪዝኔብል የሆነ ታይም የሚል ያው ታይም ወይም እንደው ምክንያታ የሆነ ጊዜ ቀነ ገደብ የሚለው ጉዳይ በቀን ቁርጥ ተደርጎ እስካልተቀመጠ ድረስ ማከራከሩ ማይቀር ነው ግን እንደ ኮንቴክስቱ እንደሚወጣው መመሪያው ስብስብነት እንደ ጉዳዩ አንገብጋቢነት ቀናትን ወይም ጊዜዎችን መወሰን እንችላለ ኬዝ ባይ ኬዝ ወይም ጉዳዩን በእያንዳንዱ ጉዳይ ላይ ያለውን ነገር እያየን ከዚህ ከሶስት ወሩ ጊዜ ጎን ለጎን የተቀመጠ ታይም ፍሬምወርክ አለ ተገቢ ጊዜ ተብሎ የተወሰነውን እሱን ግን ይቅርት አቋረጥኩ እንጂ እሱን ግን ተገቢ ጊዜ ምን ያህል ነው የሚለው እንግዲህ ሰብጀክቲቭ ነው ማለት ነው ለትርጉም የተጋለጠ ነው ግን ያንን መስበር ግን ባለ ባለጉዳዩ ነው ማለት እሱ ጉዳይ ይዞት ሄዶ በዛ ጉዳይ ላይ በተገቢው ጊዜ ካልወጣ ባለ ጉዳይ ሄዶ ያን ጥያቄ ማቅረብ አለበት ማለት ነው አውጣ መመሪያውን በዚህ ጉዳይ ላይ ብሎ ካቀረበ በቃ ሰበረው ማለት ነው ጥያቄ ቀርበዋል ጥያቄ ከቀረበበት ጊዜ አንስቶ ባለ ተገቢ ጊዜ ውስጥ ሰላሳ ቀን ይላለ ጥያቄ ካቀረብክማ ሰላሳ ቀን ውስጥ መጀመር አለበት ስለሚል እንደ ስትራቴጂ ለአንድ ባለጉዳይ በተገቢ ጊዜ ብሎ እንዳይለጠጥበት መፍትሄው ይሄ ነው ነው ሄዶ ጉዳዩን ባቀረበ ጊዜ በዛኛው የህግ ማዕቀፍ ውስጥ ሄዶ በአንድ ወር ጊዜ ውስጥ መልስ እንዲሰጠው ማድረግ ይችላል እንደዛ ማድረግ ማለት ነው ጉዳዩ ካልቀረበ ግን የአስተዳደር መስሪያ ቤቱ ቁጭ ብሎ እስካላስፈለገውና ጥያቄ እስካልቀረበለት ድረስ ያለመመሪያም ዘላለሙንም ሊቆይ ስለሚችል ይህንን እንደ መፍትሄ ሊወስዱ ይችላሉ ተመልካቾቻችን ነው እውነት ተመልካቾቻችን የአስተዳደርጎችን መመሪያዎችን የመመሪያዎችን ይዘት የአወጣት ሂደት የምናይበት ሁለተኛ ሳምንት ፕሮግራማችን ነው ይሄ ከአፍታ ቆይታ በኋላ ስንመለስ የመመሪያ ዝግጅት ቅድመና ድረ እንዲሁም በዝግጅት ወቅት የሚደረጉ የህግ አግባቦች የመመሪያ አወጣት መሰረታዊ መሪዎችን የምንመለከት ይሆናል አብራችሁን ቆዩ ቅድመ መመሪያ ወጣት ሂደት መመሪያው ከመጣቶ በፊት ሊታለፍ የሚገባባቸው ሂደቶች አሉ እየተባለ ነው እንዲያውም እነዚህ ነጥቦች መታሰቢያ በአግባቡ መፈጸማቸውን ወይም አለመፈጻማቸውን ማስረዳት በመቻል በራሱ የመመሪያውን ህጋዊነት ተገቢነት መጠየቅ የሚያስችል ኋላ ላይ ቅሬታ ላለው ወገን ቅሬታ ለማቅረብ መንገድ የሚሆኑ ጉዳዮች ስለሆኑ እያንዳንዱ ስቴፕ መፈጸማቸውን ጉዳዩ ይመለከተኛል የሚል ሰው በሚመለከተው ጉዳይ ላይ ማየት መመርመር መፈተሽ ስላለበት ነው ስቴፕ ባይ ስቴፕ በህግ ውስጥ በተቀመጡት መልኮች እየሄድን ያለ ነው ለመሆኑ ቅድመ መመሪያ ዝግጅት የሚባሉት ኮር ጉዳዮች ዋና ዋና ጉዳዮች ምን ምንን የሚያካቱ ናቸው እንግዲህ እዚህ ላይ የፕራክቲሱ ምን ይመስላል የሚለውን ብናየው ና ወደዛ ብንመጣ ጥሩ አንዳንድ ህጎች የወጡት በደንብ ህዝብ ውይይት ተደርጎባቸው ሊሆን ይችላል እና የተለያዩ ስቴክ ሆልደርስ አስተያየታቸውን መጽሁፍን በአካልን በስብሰባ መወዘ ተሰጥተው ሊሆን ይችላል ግን እኔ አንዳንድ ያሉኝ ኤክስፒሪንሶች አሉ ለምሳሌ የተሳተፍኩባቸው በጣም ሲሪስ ሲከታተላቸው የነበሩ ህጎች አሉ እና መጀመሪያ በተሰጠህ ድራፍት ና መጨረሻ ላይ በሚወጣው አዋጅ ወይ በሚወጣው ሰነድ መካከል ልዩነት የለም ላይ እና ስንት አስተያየ ተሰጥቶበት ስንት አስተያየ ስንት ተደክሞበት ስንት ወጪ ወጥቶበት ስንት ባለሙያ ለፍቶበት መጀመሪያ የመጣል ሰነድ ራሱ ህግ ሆኖ መጨረሻ ላይ ደግሞ ታተሙ ይወጣል እና ይሄ ያው የይስ ሙላ ፕሮሰስ ነው የሆነው ማለት ነው አሁን ይሄ ህግ እንደዚ አይነት ፕሮሰሶችን ማስቆም ነው አላማው ማለት ነው ስለዚህ የተንፈጪ ዱቄቱን አምጭውም አይደለም ዝም ብሎ ከተፈጨበት ቦታ ዱቄቱን አምጪው ነው የ ፕሮሰስ የተደረገውን ዶኪመንት ነው መጨረሻ ላይ መገኘት ያለብህ እንጂ ዝም ብለ አንድ ዶኪመንት ራስ አርገ ያኛውን ዝም ብሎ ለፕሮሰስ ብቻ ተጠቅመው ሰነዱን ማጸደቅ አይደለም ዋናው ጉዳይ ማለት ነው እና ያ አዋጁ ራሱ በነገራችን ላይ ስያሜው የአስተዳደር ስነ ስርአት አዋጅ ነው የሚለው ስለዚህ ፕሮሰሱ ስነ ማተር ስለሚያደርግ ነው ያንንም ታይትል መጠቀም የተፈለገው ይሄ አሁን የምናወረው ፕሮሰስ ዝም ብሎ ፕሮሰስ ስለሆነ ብቻ ሳይሆን በህግ ሊተገበር የሚፈለግ ወይም ደግሞ ይህ አዋጅ ሊወጣበት ያስፈለገበት ዋነኛ አንኳር ነጥቡ አንዱ ብዙ ናቸው በእርግጥ አንዱ ግን ይህ ፕሮሰስ በደንብ ሊታለፍበት ስለሚገባ ነው እና እንግዲህ አንድ በአንድ ማየት እንችላለን ለምሳሌ የመጀመሪያ ማስታወቂያ ማውጣት ሊሆን ይችላል ስለዚህ ለምሳሌ መመሪያ ማውጣት የሚፈልግ አንድ መንግስታዊ መስሪያ ቤት በዚህ ረገድ ያንን ሊያወጣ የፈለገውን ድራፍት ረቂቅ ይዞ ድራፍቱን ይዞ ለሚመለከተው አካል ለአስተያየት ክፍት ማድረግ መቻል አለበት ማለት ነው ይህን ደግሞ ለህዝብ ተደራሽ በሆነ ጋዜጣ ሰፊ ስርጭት ያላቸው ኢትዮጵያ ውስጥ እንግዲህ እሱ ከባር ነው ያው ኮፒ መቁጠር ያስፈልጋል ማለት ስርጭት ስንል በፒስ ስለሆነ ግን የተለመዱ አሉ በቃ ማስታወቂያ ለማውጣትም በህግም ሲጠየቅ የግድ በ በመንግስት መስሪያ ቤትም እንደዚህ እዚህ ላይ ወታለሁ እዚህ ላይ ወታለሁ የሚል አሁን አንዳንዱ ኢሊቱ ብቻ ጋር የሚደርስ ወይም የሆነ ግሩፕ ብቻ የሚያነበው ይኖራል ግን በጣም በቢዝነስ ኮሚኒቲው ዘንድ ያ ህግ በሚወጣ ኮሚኒቲ ዘንድ በጣም ተነባቢ ይሆናል እና ጋዜጣ ሰፊ ስርጭት ያለው ማለት ይሄ ይሄ ነው ተብሎ በህግ እስካልተቀመጠ ድረስ ሰው ይሄ የራሱን ትርጓሚ ሊወስድ ይችላል በልማድ ግን እና አዲስ ዘመንን ኢትዮጵያ የራልን ሪፖርተርን ሰዎች ይጠቀማሉ ለብዙ ነገሮች ላይ ይጠቀማሉ እንግዲህ አሁን እንዳልከው ነው ውስንነቱ ሰፊ ስርጭት ማለት ማለት ነው የሚለው እንግዲህ ሌላ ራሱን የቻለ ሰፊ ፕሮግራም ነው የሚሆነው በነገራችን ላይ መሳሰቢያ የህግ ጉዳዮችን ብቻ የሚያወጣ ጋዜጣ ታስቦ ነበረ በቀዳማ ለስላሴ ጊዜ የነጋሪት ጋዜጣ የሚለው ስያሜ የነጋሪት ጋዜጣ ማቋቋሚ አዋጅ የመጀመሪያውን በ1942 ካልተሳሳትኩ መሰለኝ ሲታይ ይዘቱ በጣም በሚገርም ሁኔታ ጋዜጣውን ጋዜጣ ያስባለበት ምክንያት ከብዙ ምክንያቶች አንዱ ከህግ ጋር የሚያያዙ ማንኛውም ነገሮች የሚወጡበት ጋዜጣ ነው ብሎ ነው ዲፋይን ሁሉ የሚያደርገው ህግ ብቻ አይደለም በቃ ደንብም መመሪያም እንደዚህ አይነት ማስታወቂያዎችም እንደዚህ አይነት መመሪያ ሊወጣ ታስበዋል የሚሉ ማስታወቂያዎች ና የመጀመሪያዎቹን ወመዘክር ሄደን ወይም አዲስ አበ ዩኒቨርሲቲ ህግ ትምህርት ቤት ላይብረሪ ሄደን አሁን ከሶሻል ሳይንስ ላይብረሪ ጋር የተደባለቀው እዛ ሄደን የመፈተሽ መግባት ይቻላል አክሰስ ብል ነው እድሉ ቢኖረን የመጀመሪያዎቹ የነጋሪት ጋዜጦች ከህግ ውጭም ዜና ምናምንም አላቸው አሁን የምናወረው አይነት ሆነ ህግ ሊወጣ ነው እንደዚህ ሊሆን ነው የሚሉ ከህግ ጋር የሚያያዙ ነገሮችን የሚያወጣ ነበርና እነዛ ጋዜጦች በህግ ሰፊ ስርቄት እንዳላቸው ይገመቱ ነበር የህግ ጋዜጣዎች ስለነበሩ ያ ግን እየተቀሳቀሰ እየቀረ መጣና ነጋሪ ጋዜጣ ህግና ህግ ብቻ የሚወጣበት ኮንቴክስት ሆነ እንደዚህ አይነት ዜናዎች የሌሉት ሆነ እውነት ነው እንደውም አሁን በእርግጥ በዛ ብቻ አይገድበውም ህጉ አሁን ያልከው እንዳጠበቀ ሆኖ በዌብሳይት እንግዲህ ዌብሳይት በፊት ያው ፕሪቪሌጅ ነበረ አሁን ግን በህግ ጭምር ግዴታ እየሆነ በአዋጆቻችን ውስጥ እያየ ነው ነው እንግዲህ ኛ ሁለተኛ ወይ ሶስተኛ አዋጅ ይመስለኛል ዌብሳይትን እንደ ግዴታ ከሚጠቀሙ አዋጆች ማለት ነው እና እያንዳንዱ የመንግስት መስሪያ ቤት ዌብሳይት ሊኖረው እንደሚገባ በዚህ አዋጅ አንዱ ከሚያስገድደው ነገር አንዱ ይሄ ነው እና ስለዚህ በጋዜጣ ላይ እንኳን ባይ ማድረግ ባይቻል ዌብሳይቱ ላይ መለጠፍ መቻል አለበት ነው ግንባታ ላይ ነው ነው የብዙ የመንግስት መስሪያ ቤቶችንደር መረጃዎች በጣም ለዘመናት ከባለፈው ስርአት የመጡ መረጃዎች ሁሉ ያሉበትና የባለፈው ሚኒስትር መልክት መልክት ሆኖ የተጻፈበት አንዳንድ ዌብሳይትም አለ በጣም አክሰሰብን ለማድረግ የሚያስቸግሩ ናቸው ያው ባህሉም ስለሌለ መሰለኝ ቶሎ ቶሎ አብዴት አይደረጉም ቶሎ ቶሎ እዛ ውስጥ ግን በህግ አሁን አስገዳጅ ሆኖ በተቀመጠበት ሰአት እዚህ ላይ የሚሰራ አንድ የመንግስት መስሪያ ቤት አንድ ባለሙያ መቅጠር ወይም ከውጭ አውት ሶርስ አርጎ ንጌጅ ማድረግ ግታ የህግ ግዴታ ስለሆነ የመንግስት ተቋማት ትናንሾቹ እንኳን ቢሆኑ በእርከን ደረጃ ሊያስቡበት ከሚገቡ ነጥቦች አንዱ ይሄ ነው እውነት ነው ኢንተራክቲቭ መሆን አለበት ዌብሳይት ስንል ያ እዛ ላይ ማድረግ እንግዲህ የህግ ግዴታ ሆኗል የምርጫ ጉዳይ አይደለም ስለዚህ እዛ ላይ ደግሞ የምታደርገው ሰዎች ዳውንሎድ አድርገው ወይ ፕሪንት አድርገው መጠቀም እንዲችሉ ነው እና ያን ሁሉ አክሰስ መፍጠር አለብህ ማለት ነው ድራፍት አድርገ ስታወጣ ስለዚህ እነዚህ ከኮንቴንቱ ባሻገር ያሉ ነገሮች ናቸውሮሲል ፕሮሲጀራል ነገሮች ናቸው ግን ግን በህጉ እንደ ግዴታ የተቀመጡ ናቸው ማለት ነው